ጤና አስጥልን የተከበራችሁ የኛ ቲዩብ ቤተሰቦች፣ ሩሲያ ኢትዮጵያውያን ወዶ ዘማቾችን ከአዲስ አበባ የመለመለች ነው ስለተባለው ሰሞነኛ ጉዳይ ዝርዝር ጉዳዮችን ይዘን ቀርበናል። እንድትከታተሉን በአክብሮት ጋበዝናችሁ። ሩሲያ ኢትዮጵያውያን ወዶ ዘማቾችን እየመለመለች ነው መባሉን እያስተባበለች ትገኛለች። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው ታይተዋል። ይህ ጉዳይ ታዲያ ለበርካቶች ጥያቄን መፍጠሩ አልቀረም። በአዲስ አበባ በተለምዶ ቀበና ተብሎ በሚጠራው አካባቢ ኮከበ ጽባህ ትምህርት ቤት አጠገብ የሚገኘው የሩሲያ ኤምባሲ ከሰሞኑ በርካታ ቁጥር ያላቸው ኢትዮጵያውያን ረጃጅም ሰልፎችን ተሰልፈው ታይተውበታል። ምክንያቱስ ቢባል 2 ወራትን ሊሞላ በተቃረበው ዓለምን ለሁለት ጎራ ለከፈለው የሩሲያና ዩክሬን ጦርነት ላይ ከሩሲያ ጎን ሆነው ለመዝመት ነው ተብሏል። እንግዲህ ትልቁ ጥያቄና የመንግስትም ከባዱ የቤት ስራ ያለው አሁን ላይ ይመስላል። በሀገራቸው መስራትና መለወጥ የሚችሉ ወጣት የሰው ሀብት የእናት ሀገር ኢትዮጵያ ጉዳይ ምንም ሳይመስለው ለሩሲያ ወዶ ዘማችነት ለምን ፈቃደኛ ሆነ? በሩሲያ ኤምባሲ በር ላይ ታየ የተባለው የኢትዮጵያውያን ወጣቶች ሰልፍ በተለያዩ ማህበራዊ የትስስር ገጾች ላይ በርካቶች ተቀባብለውታል። የሩሲያ ኤምባሲ በር ላይ ኢትዮጵያውያኑ ለምን ተሰለፉ ለሚለው ጥያቄ ማብራሪያ ተሰጥቶበታል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ሩሲያን ወግነው ዩክሬንን ለመዋጋት ለመመዝገብ ወረፋ መጠባበቅ ላይ ናቸው የሚል ምስል በማህበራዊ የትስስር ገጾች ላይ መነጋገሪያ ሆኖ ቆይቷል። የኤምባሲው ፕሬስ አታቼ ማሪያ ቸርኩኒ ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎችም የተሰራጨ ያለው መረጃ ሐሰተኛ ነው ሲሉ ምላሽ ሰጥተውበታል ተብሏል። ነገር ግን ኢትዮጵያውያን ወደ ኤምባሲው መሄዳቸው እውነት መሆኑን ኤምባሲው አላስተባበለም። ኢትዮጵያውያን ወደ ሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑን የኤምባሲው ፕሬስ አታቼ ጨምረው ገልጸዋል። ይሁንና ግን ኢትዮጵያውያን ለሩሲያ አጋርነት ለማሳየት የትምህርት ማስረጃና ሌሎች ሰነዶችን ይዘው መገኘት አይጠበቅባቸውም ነበር። ዋናው ቁም ነገር እዚሁ ጋር ነው። ይሁንና ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህም እናመሰግናለን ሲሉ ማክለዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነ ኤምባሲው ገልጿል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም በምህጻረ ቃሉ ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያና ዩክሬን ይፋዊ ጦርነት ከጀመሩ 54ኛ ቀናት ተቆጥረዋል። እስካሁን ባለው ሂደት ታዲያ 5 ሚሊዮን ገደማ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ በርካቶች ደግሞ ሕይወታቸውን አጥተዋል። ሩሲያ ከ23 ሺህ በላይ ዩክሬናውያን ወታደሮችን እንደገደለች የተናገረች ሲሆን ዩክሬን በበኩሏ 20 ሺህ የሩሲያ ወታደሮችን ገድያለው ማለቷ ይታወሳል። ይሁንና ግን የሩሲያ ኤምባሲ ኢትዮጵያውያንን ለጦርነት ለመቅጠር ማስታወቂያ አላወጣውም ቢልም ግን ቅሉ ኢትዮጵያውያን በሩሲያ ኤምባሲ ደጃፍ ላይ ዛሬም ተሰልፈው ይታያሉ ነው የተባለው። 2 ወራትን ባስቆጠረው የሩሲያና የዩክሬን ጦርነት ከሩሲያ ጎን እንቆማለን ያሉ በርካታ ቁጥር ያላቸው ኢትዮጵያውያን አዲስ አበባ በሚገኘው የኤምባሲው ደጃፍ ላይ ዛሬም ተሰልፈው ታይተዋል። በኤምባሲው በር ላይ ተዘዋውረን እንደታዘብነው በርካታ ወጣቶች የተለያዩ ሰነዶችን ይዘው የካ ክፍለ ከተማ ከሚገኘው ኤምባሲ ደጃፍ ተሰልፈውና ቆመው መታየታቸውን አስተውለናል። በኤምባሲው በር ላይ የሚታዩት አብዛኞቹ ወጣት ወንዶች መሆናቸውንም ለመመልከት ችለናል። በትላንትና ዕለትና ከዚያ በፊት በነበሩት ቀናት ሩሲያ ከዩክሬን ጋር እያደረገች ባለችው ጦርነት አስፈላጊ በሆነው መንገድ ሁሉ ከሞስኮ ጎን እንቆማለን የሚሉ ኢትዮጵያውያን
ከሩሲያ ኤምባሲ በር ቆመው እየተጠበቁ ታይተዋል። ያይን እማኞች እንደሚሉት ከሆነ በርካታ ቁጥር ያላቸው ሰዎች በቅጥረኛ ወታደርነት ለመመዝገብ በሚል አዲስ አበባ ቀበና ተብሎ በሚጠራው አከባቢ በሚገኘው የሩሲያ ኤምባሲ በር ላይ ተሰልፈው መመልከታቸውን ገልጸዋል። በኤምባሲው በር ላይ ቆሞ ሲጠብቅ የተገኘው ወጣት በጥሩ ደሞዝ በወታደርነት ወይንም ደግሞ በተገኘው ስራ ለመቀጠር እንደመጣ ተናግሯል። አክሎም ታዲያ ሩሲያን ወዳታለው ሲል ተደምጧል። ሌሎች ግለሰቦች በበኩላቸው በሩሲያ ከፍተኛ ደሞዝ ቅጥር እንዳለ ሰምተናል ነው ያሉት። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ቸርኑኪና አስፈላጊ በሆነው መንገድ ሁሉ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ተናግረዋል። ያይን እማኞች ከትናንት ጀምሮ ረጃጅም ሰልፎችን ኤምባሲው በር ላይ መመልከት መጀመሩን ገልጸዋል። ይሁን እንጂ ኤምባሲው በሩሲያና ዩክሬን ጦርነት ኢትዮጵያውያን ተዋጊዎችን የመመልመል እቅድ እንደሌለው ቃል አቀባይዋ ተናግረዋል። ማሪያ ቸርኑኪና እኛ የመልመላ ኤጀንሲ አይደለንም ስለዚህ ተዋጊዎችን አንመለምልም ብለዋል። በርካቶች የኤምባሲውን ስልክ ስለማያውቁ ወይንም ኢንተርኔት ስለሌላቸው ሊሆን ይችላል፣ ነገር ግን ወደ ኤምባሲያችን እየመጡ ድጋፎቻቸውን እየሰጡ ነው ሲሉ ጨምረው አስተባብለዋል። ኤምባሲው ከመደበኛው የኮንሱላር ስራዎች በተረፈ እንዲህ ያለ መልመላዎችን እንደማያካሂድ ነው የተናገሩት። በኢትዮጵያ የሚገኘው የዩክሬን ኤምባሲ በበኩሉ ትናንት ሚያዝያ 10 ቀን 2014 ዓ.ም በማህበራዊ ትስስር ገጹ ባወጣው መግለጫ ሩሲያውያን ኢትዮጵያውያን ወጣቶችን ለመመልመል ሲሞክሩ እየታየ ያለው እውነታን አይናገሩትም ብሏል። ጦርነቱ ከተቀሰቀሰበት ዕለት ጀምሮ እስከ ትናንትናው ዕለትም ከ20 ሺህ የሚበልጡ ወራሪ ብለው የጠሯቸው ሩሲያውያን ተገድለዋል ብለዋል። መግለጫው አክሎም ሩሲያ በዩክሬን የመሸነፍ ስሜት ስለተሰማት በስውር ለማሳሳትና ቆሻሻ ጨዋታ ለመጫወት እየሞከረች ነው ሲሉ ከሰዋል። ወጣቶቹ ፓስፖርታቸውን ይዘው ቪዛ ለማግኘት የመጡ ኢትዮጵያውያን አዲስ አበባ ውስጥ በድብቅ ወጣቶችንና ንጹሃን ዜጎችን ለማሰማራት እያሴሩ ያሉ የሩሲያ ወታደራዊ ሰላዮችን አላስቆመም ብለዋል። ሩሲያ በዩክሬን ወረራ ከፈጸመች በኋላ በተለይ ከመካከለኛው ምስራቅ ሀገራት ቅጥረኛ ወታደሮችን እየመለመለች እንደሆነ ምዕራባውያን ሀገራት ክስ ሲያቀርቡ ቆይተዋል። ከዚህ በተጨማሪም በምዕራብ አፍሪካዊቷ ሀገር ሴኔጋል የሚገኘው የሩሲያ ኤምባሲ የሴኔጋል ዜጎችን ለጦርነት ለመመልመል የቅጥር ማስታወቂያ አውጥቷል መባሉ የሴኔጋል መንግስትን አስቆጥቶት እንደነበር የቅርብ ጊዜ ትውስታ ነው። ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ የምዕራቡ ዓለም ሀገራት በሞስኮ ላይ ከፍተኛ የሆነ ማዕቀብና መገለል አድርሰውባታል። ምንም እንኳን ኢትዮጵያ በዚህ ጦርነት አቋማን በግልጽ ባታስታውቅም በተባበሩት መንግስታት ድርጅት ሩሲያን በሚመለከቱ ጉዳዮች ላይ በሚሰጡ ድምጾች ድምጽ ከመስጠት ስትቆጠብና የምዕራባውያንን ውሳኔ ስትቃወም ተስተውሏል። የሩሲያና የዩክሬን ጦርነት በተቀሰቀሰ ሰሞን ተዋጊ ኃይሎች የኃይል እርምጃ ከመውሰድ ተቆጥበው ልዩነቶቻቸውን በንግግር እንዲፈቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀው እንደነበርም የማይካድ ሐቅ ነው።